አጋይስ ምን አሰባችሁ? በቃ መጀመሪያ ያዝና ከዛ በኋላ በልደት እ አረጋ እንዴ ምን ማሰብ? ኖ ኖ ጋይስ እንደዛ ይሁን ማለት ሰውዬው ሞት የለም አቡት ባነግሮስ ባነግሮስ ቢቀር አለመናገርማ ነው ይሁን ለቀን መስማት ነው። አረ ሄዲ በእናትህ አታካብድ። ምንም የሚያሳስብ ነገር የለም። አረጋ እሺ። አረ ወይኔ ዲ እኔ ወሬ መቋጠር አልችልም። አፌን ይበላኛል፣ ጉንጬን ያሳክከኛል። እኔ የሆነ ነገር ነው የሚያደርገኝ። እኔ አልችልም። ማን አትናገራለህ? መጀመሪያ የቱን ቀድመን እንደነገረው ይተዋል። አዎ ምን ትላለህ? ትፎ ምን ሆናል? ምንድን ነው አሁን ስለምን ነበር እያወራን የነበረው? እንደ ቀበሌ የምን ቀበሌ ነው የምታወራው? ጃማሃል አንተ እንዴ! አንተ መጽሐፉን ገልብጠ ነው የምታነበው? መጽሐፉን ገልብጦ ነው የሚያነው? መጽሐፍ ገልብጣል። እስክንድር የተገለበጠ ጠየቁ ጠየቁ ንገረኝ፣ ለምን ተገለበጠ? እኔ ስለማለት ተስማምቶኛል። አንተ ግን እኔ ገልብጥ ነው ተገልብጠሃል፣ ከስተሃል። ስለዚህ እርፍ ጋሼ፣ ጉድ አልሰማም። አንተ ማፈሪያ ቱፋ፣ አንተ ምን አይነት ሰው ነው? ምን አይነት ሰው ነው? በእናትህ በቃ ጋሽ፣ እንደዚህ ና ይውላችሁ። አንዱ እኔ ጋር እንዳሰበ ደስቶ የምትሉ በዛ ጋር አዘኑ፣ በዚህ ምን ትላላችሁ? ሱጥሮ መጀመሪያ አዘኑ። እሺ ማን ሰፈሪስ? ክያ እንዳገለብን። ለማንኛውም አሁን ባልኩ ሀሳብ እስማማለሁ፣ በአሌክስ ሀሳብ ተስማምቻለሁ። አንተ ደግሞ ከመቼ ወዲህ ነው የአሌክስ ደጋፊ? ጋይስ ጋይስ፣ የቀበሌው ሰውዬ እየመጣ ነው። ጀኔሬተሩን ጨርሰለታ? ጨርሱ። ይምጣ ይምጣ ይምጣ፣ ግድ የለም። ባለፈው እንዴት እንዳቁላላኝ እኔን ማለት ነው። ሰላም ነው እንዴ? ነው ጀኔሬተሩን ጨርሳችሁ? አልጨረሱ፣ ስብሰባ ላይ ነው። ስብሰባ ላይ? የምን ስብሰባ? የዚህን ድርጅት የአምስት ዓመት የበጀት እቅድ እያወጣ ነው። የውስጥ ውስጥ ሲሉ ሰምታችኋል። አሁን ይልቅ ለምንድን ነው ጄኔሬተሩን ጨርሳችሁ የማታስረክቡት? ይህ ነው እንትን ትራንስፎርም እያደረግን ነው። ምንድን ነው ትራንስፎርሞሽን? ምን ምን የምቀባጥረው? ስራችሁን በአግባቡ አሰሩም እንዴ? እኔ የምለው እናንተ የቀበሌ ሰዎች ስትባሉ ለምንድን ነገሮችን ገልብጣችሁ ማታ ገልብጣችሁ ወይ መገልበጥ? ምን ማለት ነው ገልብጣችሁ ማለት? የምትቀመጡበት ወንበር ላይ ስትቀመጡ ህብረተሰብ ምንድን ነው ገልብጣችሁ ማታሰ? በጣም በአንተ ቤት በቃ ማውራት ነው። አሁን ዋናው ብዙ ስራ ትቼ ነው የመጣው። በህዝብ ገንዘብ ተከፍሏችሁ እንድትሰሩ የተሰጠው ጄኔተር አስረክቡ። ማን ነበር ስምን ያልከኝ? ንፋው ምን ስም ያስቃል? አይ ስምህ እንዴት ወጣል ብዬ ለመጠየቅ ስላስ እንደዛ በላ። እናቴ በከተማው የታወቀች ነፊ ነበረች። ማለቴ ጤፍ ጤፍ። አያችሁ ጭንቅላታችሁ ሌላ ነገር ነው የሚያስብ። አባት ስም እንደ ጥሩምባ ነው የሚያፈው። አረ ቴዲ እኛ እንደ ጊዜያችን እኮ ማባክን ማጥፋት የለብንም። ንብረቴን በጊዜው በህዝብ ገንዘብ የመጣውን ንብረቴን አላስረከባችሁ እኮ አቶ ንፋ። ምክትል አንዴ ቴዲ፣ አቶ ንፋ ቀበሌ ስመጣ ለዛች ብጣሽ ወረቀት መታወቂያ ስንት ቀን ያመላለሳል? ሺም ጊዜ ተመላለስ። ብዙ ስራ አለብን። ሰው እኮ ነው እያስተናገድን ያለን። ስራ በዝቶብን ምንድን ነው ስራ የሚበዛው? እንደዚህ ክብ ሰርቶ ማውራት። ያው እናንተም እንደዚህ ክብ ሰርታችሁ ታወሩ የለን? እናንተም ታወራላችሁ። እዚህ ስብሰባ ላይ ምንድን ነው ስብሰባ? የእናንተ እኮ መስራት ነው ያለባችሁ። እሺ አሁን ታስረክቡኛላችሁ አታስረክቡ? በቃ እኔ ለሚመለከተው ክፍል ጥቆም አደርጋለሁ። ንግድ ፈቃዳችሁ እንዲቀማ ነው ማለት። በቃ አመለክታለሁ። ኃላፊነቱን በእኔ ጣል። ዛሬ ሰርተን ማስረከብ የነበረብን እኛ ነበር። አዎ ግን አላደረስንም። ነገ ግን ደውዬ እኔ ራሴ አስረክባለሁ። በቃ አንድ ቀን እሺ፣ ነገ መጥቼ ግን እንደዚህ አይነት መልስ ከተመለሰልኝ ሌላ ችግር ውስጥ ነው የምንገባው። ችግር የለም በቃ ጨርሼ እኔ ደውዬ እጠራለሁ። ከሰዓት ከሰዓት ንፋው። ሰርፕራይዙ እነግረዋለሁ።
እንዴ በጋውን ይው ቆዱን በዚ ጠብሱን በዚ ከትፎን በዚ ምናምን እናርጋት ታታታ ምናምን ሰርፕራይዙን አዘን ደሰው ምን ላሽላሽ ምንድነው ግቢውን በአንድ ግሩ አቆማችሁት ያንተ ድምጽማ እዛ ድረስ የሚሰማው ካንተ ሰውነት ሁሉ የሚወጣ ይመስል አንተ አፋለ እንዴ እጅን ጃንተ ጂሚሚ አታየውም ነጋሽ አንተ ዝማትልም ምንድነው ሰርፕራይዝ ያሽ ሰርፕራይዝ አይ ና ና ና ሰርፕራይዝ ዝዝ ማስ የሆነ ምናቀው ሰው ነበርና እና ሁለት ነገር ለገጠመ ሀዘንም ደስታ ነው እና እኛም ቀድመን እንንገረው ይላል እየተከራከረ ስብሰባ ያረጋል ይላል ሚቲንግ ታመሰዘ ስራ አቆማችሁ ስብሰባ ስራ የለም ስብሰባ ስብሰባ ወሰኝ ስራ የለም እድር ነው መስራ ቤት ነው ያንተ ስለ ሀዘን ስለ ደስታ ምን አገባ ዳጅ አንተ በጣም ደስ የሚያሰኝ ነገር አዘጋጅተናል ለኔ ደስታ ፓኔል ሲከራይ ሚክሰሩ ተሰርቶ ሲወጡ ጀነሬተር ተሰርቶ ሲወጣ ነው ይሄው ቁጭ ብላለም እንደ ተበቀኝ አይ ፈጥቻለሁ እኮ መቅጠም ብቻ ነው ጋሺ እንዴ ዳጅ ቁጭ ባልና አለ ነው ወይና ሁሉንም ነገር እንነገራለን ጋሺ ንገረው ወይኔ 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 መላሴን በለን ጋሺ መላሴ ጋሺ አጎት ዴ ልጁን ገደላችሁ ተባካችሁ ሰው ይወልት ገልጥ እንደ ቆናንተ ደግ እንደ ነገር ደምብፊት ይነሳና ሐላፊነቱን ተወስዳለህ ይያንዳንዳ ስድ አራፍናችሁ ገደላችሁት ለራሱ ነፍስ የለው ሊገሉት ነው እንዴ አርፋል አር ተዋሰምቻለሁ ለማንኛውም ሞቷል ብላስተ ጋሺ በጣም ደስ ይላል ያጎቴ መሞት ነው ያስደሰተህ ቴዲ አራደለም ጋሺ ቴዲ ቴዲ ነው እንደዛ ማለት እኮ አይደለም እኛ ሀዘኑን ለመንገር ስንት እንደተጨነቅን ነው ደስ ይላል ማው እንደዚህ በቀላሉ ሰምቻለሁ ስትል እኮ በጣም ገርሞኝ እኮ በጣም ይገርማል እና ታዲያ ደስታ ከየት መጣ በጣም ይገርማል ጋሺ አንተ ማለት ለኛ አባታችን ስራ ባይኖርም ገንዘብ ባይኖርም እንኳን ጋሺ እኛን ሰብስቦ እያገዘን እየረዳን ልጆቹ ከውጪ በሚልኩለት ገንዘብ እኛን እያኖረን ትልቅ አቡ አሁን ጋሺ እንኳን ደስ አለ ዛሬ ልጅት ነው ሃፒ ባርዝዴ ጓንደር ላንተ ስጦታ ሰርፕራይዝ ይገባሃል ጋሺ ጋሺ በጣም ጋሺ ጋሺ እሺ ለጋሺ አንዴ ስጦታ ሃፒ በርዝዴ እንበልለት ሃፒ በርዝዴ ቱ ዩ ሃፒ በርዝዴ ጋሺ ጋይስ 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 ይሄንን ዘፈን በራፒንግ አዘጋጅቷል ጋሺ አባታችን የጥንት ጥዋቱ ቡካፍተ ባንክ ቆጣቢያችን እንኳን ተወለድክ ብለናል እኛ ልጆች አናዘርዎ ዲጄ ኢሚ ጋሺ ደስተኛ ጋሺ ቆይ ቆይ ጋሺ እንኳን ተወልደ አድጋ አረጀ ያንተ ነገር እኮ አይታመንም ትንሽ ቆይተ ደሞ ትሞታለህ ትለኛለህ አይቀርም አይቀርታ አይቀርልህ በርግጥ ልክ ነው ልጆቼ እኔም እንደማ የምወዳችሁ ልጆቼ ናችሁ ያሳደኳችሁ እንድትቀየሩ መፈልገውም ለዚህ ነው ነገር ግን ለኔ ሰርታችሁ ገንዘብ ብታስቆጥሩኝ ፓኔል ብታከራዩ ሚክሰር ብታራዩ የተበላሹ ቃዎች ተሰርቶ ቢወጡ በጊዜው ገንዘብ ስትቆጥሩ እንጂ እድሜ ብታስቆጥሩኝ ምን ተቀማለ አንቺን ጨምሮ አስተባብረሽ ሰርተሽ እንደማሰራት ከነሱ ጋር ሆነሽ አንድ ሆነሽ ይሄው ግቢ ባዶ እየሆነ ነው እኔ እኮ ነጋ ታገኘኝ ጋሺ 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 ሰርፕራይዝ ባክ ነበር እዚህ በጣም ወደ ዶሮ ነው ተቀየረ ያሁን ይባል ደሞ እንዲ ማለት ጀመርክ ጋሺ ባሁን ግዜ እኮ ያስቀመጥከው ነገር ሁሉ እንዳስቀመጥከው አይደል አረ ባክ
በወግማሊያ ዶሮ ሊበላ እዚህ ግቢ ቲያትር ጭራሽ አላልቃለ እኮ ባካች 500 ብር ጫቃ አርገን ሰጠው ታመጣ ሶስ እንዳስቀመጥከው ይገኛል ንግር ያለሽ አንይ ነው ታየው አንይ ኩታናገረ ነበር ነገሮቹን ገልብጣችሁ እዩ ብዬ ነበር በቃ ይሄው በጉ ዶሮ ሆነ ተገለበጠ አንተም ነገር ጅግራ ወይ ኮንቶን ትችላለህ ተገለበጠ እናት ዝም በል አንተ ምን ይፈላሰፍብናል ይገልብጥ ይሄ ደሞ ያለ መገልበጥ ምንም ወሬ የለውም እንዴ ስታማርስ ነው እዚህ በጉ ወደ ዶሮ የተገለበጠ ምን ይማርስ ነው አው አንድ ቀን ያልሽውን ቃል ግን ተገልብጦ ሆጅኝ ነው ይሄ ነገር እውነት ነው እንዴ ሰዎች አረጋይ ሰይ ነገር እውነት ነው አይቀርልህ እንደው ምን አይነት ነው አረ ነይን ሰው ያንድ በሉኝ እንዴ ማን ጋር ይድኔ እሺ አንተ ደግሞ ምንድነው የምትለኝ አረጋሽ እውነት ምንድነው ወይኔ አረ አሌክስ እዲ እውነት ነው ያለው አሰቀሳለሁ አሌክስ ተነስ እስኪ ዝም በል አንተ በዚህ ሰዓት ለገንዘብ ታወራለህ በገን ይያለ ለያብድ ነው ረጋሽ ረጋሽ በገኳን ተመጣ ወይ መጀመሪያ ተነስ እሺ 500 ብር ያሳየ በግ ትላል አይ ተነቃ አይ ተነስ ተረጋጋ እስኪ ተረጋጋ በግስ በጓስ 500 ብር በጓስ ጋይስ ምንድን ነው የሆነ ያለው እኔ በግ ነው ይዤ መጣሁት ጋሽ ሞት በእኔ አትበል እኔ ለልጄ ልኑርልህ ባባት አትበል እንዴ ምን ነካ እንዴ ማማ ምን ነካኝ አንተ ነካት ቆሷን ነው አገር ለምን ደስ ይላል